ጤና ይስጥልን። ይህ ዜና ተዋሕዶ ነው። ከዜናዎቹ ጋር ኤልሳቤት ቤተ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስርዓት ከሚጾሙ አጾማት መካከል ጾመ ነነዌ አንዱ ነው። ለመሆኑ ይህ ጾም ለምን ይጾማል? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምእመናንስ ጾሙን ሲጾሙ ምን ማድረግ አለባቸው ስንል ጥያቄ አንስተን ይህንን አዘጋጅተናል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአዋጅ ከሚጾሙ ሰባቱ አጽዋማት መካከል አንዱ ጾመ ነነዌ ነው። ከስሙ እንደምንረዳውም ጾመ ነነዌ ነነዌ በሚባል ሀገር የነበሩ ሰዎች የጾሙት ጾም ነው። የነነዌ ከተማ ከቅድመ ልደተ ክርስቶስ በ4000 ዓመት አካባቢ የተመሰረተች ጥንታዊ የአሶር ከተማ ነበረች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንም የአብይ ጾም ከመግባቱ በፊት አስቀድማ ጾሙን በማወጅ ስርዓቱን ታከናውናለች። ጾመ ነነዌ ለሶስት ቀናት ብቻ የሚጾም ሲሆን ጾሙ እንዴት ሊጾም እንደቻለ መጽሐፍ ቅዱስን በማጣቀስ የነገሩን መምህር አባ ኤልያስ ታደሰ ናቸው። በድሜጥሮስ ቀመር ባህረ ሐሳብ ከሚወጣው እና መጀመሪያም ከሚገኘው መባጃ ሐመር ተብሎ በመጀመሪያ ጊዜ ከሚወጣው ጾም አንዱ ጾመ ነነዌ ነው ማለት ነው። ለአመተ ምሕረቱ የነቢያት ጾም የመጀመሪያ ሲሆን ግን በቀመር በባህረ ሐሳብ ከሚወጡት የመጀመሪያው ጾመ ነነዌ ነው። ስለዚህ ይሄ ጾም ደግሞ ከሌሎች አጽዋማት ተለይቶ የንስሐ ጾም ይባላል። ሰዎች ከመዓት ወደ ምሕረት እግዚአብሔር ተመልሶላቸው ከጥፋት የዳኑበት ጾም ነው ማለት ነው። የጾም መድኃኒትነት ለስጋም ለነፍስም ነው። ጾሙን ስንጾም ንስሐ በመግባት በመጸለይ ፈጣሪን የሚያስደስቱ መልካም ተግባራትን በመፈጸም ልንጾም እንደሚገባ ተጠቁሟል። እንኳን አይደለም በጋራ ጩኸን ቀርቶ እግዚአብሔር አንድ እንኳን እንደ ራሄል ያለ ንጹሕ እንባ የሚያፈስ ሰው ካለ ያንን ይሰማል ንስሐ እንዲገቡ። የጾምና የጸሎትን አስፈላጊነት እንዲሁም ለንስሐ ቀጠሮ መስጠት የማይገባ መሆኑንና በደላቸውን አምነው ወደ ፈጣሪ በማልቀሳቸው ሊወርድ የታሰበው መከራ በፈጣሪ መሐሪነት ሊመለስ ችሏል። ሀገራችን አሁን ካለችበት ነባራዊ ሁኔታ አንጻርም ብዙ ልንማር እንደምንችል አባ ኤልያስ ታደሰ ይገልጻሉ። ትልቁ የመፍትሄ ሰጭ እግዚአብሔር ስለሆነ ያ በፍጻሜ ህዝብ በህዝብ ላይ፣ መንግስት በመንግስት ላይ ይነሳል። በየሀገሩ በየመንደሩ ሽብር ጦርነት ይበዛል ያለው ነገር እንዳይፈጸም አሁንም ጊዜው አጭር ስለሆነ ወደ እግዚአብሔር መመለስ ያስፈልጋል። ወደ እግዚአብሔር ብንመለስ ደግሞ እግዚአብሔር እንደሚመለስልን የምናየው ደግሞ ከነነዌ ጾም ነው ማለት ነው። እንግዲህ የነነዌ ጾም ይህንን ያስተምረናል ማለት ነው። በከተራና ጥምቀት በዓል ሃይማኖታዊ ስርዓቱን ሳይለቅ በሰላም እንዲጠናቀቅ ላደረጉ ምእመናን በተለይም የአዲስ አበባ ወጣቶች የምስጋና መርሃ ግብር ተዘጋጅቷል። መርሃ ግብሩ በሚሊኒየም አዳራሽ ሲካሄድ ሊቃነ ጳጳሳት፣ የመንግስት ባለስልጣናትና ተጋባዥ እንግዶች ተገኝተዋል ሲል አሸናፊ ቢሻው ዘግቧል። ባሳለፍነው ሳምንት ጥር 23 2012 ዓ.ም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና የአዲስ አበባ ከተማ አስተዳደር የ2012 የጥምቀት በዓል በከተማው በሰላም መከበሩን ምክንያት በማድረግ በሚሊኒየም አዳራሽ የእራት መርሃ ግብር አዘጋጅተው ነበር። በዕለቱም ብፁዓን ሊቃነ ጳጳሳት፣ ሊቃውንተ ቤተክርስቲያን፣ ጥሪ የተደረገላቸው እንግዶችና ምእመናን ተገኝተዋል። በመድረኩም ያሬዳዊ ዝማሬና ቅኔ ቀርቧል። የጴጥሮሳውያን ቤተክርስቲያን ክብርና መብት አስጠባቂ ህብረት ጸሐፊ አቶ ግርማ ተክሉ ወጣቶችን ወክሎ ባደረገው ንግግር የጥምቀት በዓል ባልተከበረባቸው አካባቢዎች መንግስት የእርምት እርምጃ እንዲወስድ ያሳሰበ ሲሆን ከተማ አስተዳደሩ ቤተክርስቲያኗ የጥምቀት በዓልን የምታከብርባቸው ቦታዎችን የይዞታ ማረጋገጫ ካርታ በመስጠት ረገድ የተሻለ እንቅስቃሴ እያደረገ በመሆኑ አመስግኖ ሌሎች መልእክቶችንም እንዲህ አስተላልፏል። በክቡር ከንቲባ ኢንጂነር ታከለ ኡማ የሚመራው የከተማ አስተዳደር በተለየ ሁኔታ ለበዓሉ አከባበር ትኩረት በመስጠት ከከተራ ጀምሮ እስከ ፍጻሜው ድረስ ከቤተክርስቲያኒቱ አካላት ከጴጥሮሳውያን ህብረትና ከአካባቢ ወጣቶች ጋር በጥምረት በመስራት በዓሉ በአዲስ አበባ ከተማ ውስጥ ያለምንም የጸጥታ ችግር እንዲከበር በተለይ ክቡር ከንቲባ ኢንጂነር ታከለ ኡማ ጉዳዩን በቅርበት በመከታተል ያደረጉት የጎላ አስተዋጽኦ የበዓሉ ፍጻሜ ያማረ እንዲሆን አድርጎታል። ምንም እንኳ የበዓሉ አክባሪ እና ባለቤት ቢሆንም የወጣቱ ክፍል በዓሉ ፍጹም ሰላማዊ ሆኖ እንዲከበር በሆደ ሰፊነትና በትዕግስት አንዳንድ ነገሮችን ባያሳልፍ ኖሮ ከክቡር ከንቲባ ጀምሮ የፌዴራል ፖሊስ ኮሚሽነር፣ የአዲስ አበባ ፖሊስ ኮሚሽነር ካስተላለፏቸው መመሪያዎች አውድ ውጪ እየተረጎሙ
የበዓሉን ድባብ ለማጠልሸት የሞከሩ የጸጥታ አካላት እንደነበሩ ለመግለጥ እንወዳለን። ብፁዕ አቡነ ዮሴፍ የምስራቅ ጎጃም ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ ዋና ጸሐፊ ወጣቶች በቤተ ክርስቲያን የአደባባይ በዓላት ላይ የሚያደርጉትን አስተዋጽኦ አመስግነው ለቤተ ክርስቲያን ብቻ ሳይሆን ሀገርም በሰላም አንድነቷ ተጠብቆ እንድትቀጥል የእናንተ ሚና የጎላ ስለሆነ በመመካከር በጋራ ልንሰራ ይገባል ሲሉ ለወጣቱ መልእክት አስተላልፈዋል። አንዳንድ ጊዜ በወጣቱ መካከል የሚታየውን ታውቁታላችሁ። ይሄ የሆነ እልክ የመገባባት ነገር አለ። ይሄ እልክ የመፎካከር ነገር አለ። እኛ እንደ ኢትዮጵያ ኢትዮጵያዊ ሆነን መኖር እንጂ እንዲህ አይነት እልኮችን እንዲህ አይነት የትንኮሻ ነገሮችን ሁሉ እኛ አንፈልጋቸውም። በእውነት አያስፈልግም። በሀገራችን በሰላም ለመኖር የሚያስፈልጉ አይደሉም። እንደነዚህ አይነት ነገሮች ሲኖሩ እኛ የሃይማኖትም ሰዎች ስለሆን እነዚያን ነገሮች የማቀፍ ሰምቶ እንዳልሰማ አይቶ እንዳላዩ ይሆን የማለፉና የማስተማሩም ቀድሞ የመሄድ በትህትና በፍቅር ቀድሞ የመሄድ ተግባርም ከኛ ይጠበቃል። እንደዚህ ከሆን ቤተ ክርስቲያናችን ከፍ ብላ አሁንም ትታያለች፣ ሀገራችንም ሰላም ትሆናለች። ቤተ ክርስቲያን የምታስተላልፈው መልእክትም በዓለም ዙሪያ ተደማጭነት ይኖረዋል። በተያያዘ ዜና በዚሁ የምስጋና ፕሮግራም ላይ የተገኙት ጴጥሮሳውያን የቤተ ክርስቲያን ክብርና መብት አስጠባቂ ህብረት ጸሐፊ አቶ ግርማ ተክሉ በግዕዝ ቋንቋና የቅዱስ ያሬድ ዜማዎችን የሚያጠኑና የሚያስተዋውቁ ማዕከላት ለመክፈት እንቅስቃሴ መጀመሩን ገልጸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አያሌ ሀብታትን ለኢትዮጵያና ለዓለም ማበርከቷ የአደባባይ ምስጢር ነው። ከነዚህ ልዩ ልዩ ሀብቶች መካከል ሃይማኖትን ጨምሮ በውስጣቸው የተለያዩ ይዘቶችን ያካተቱ ሌላው ዓለም የራሱ ለማድረግና የያዙትን እውቀት መንዝሮ ለመጠቀም በተለያዩ መንገዶች በመዝረፍ ለመውሰድ የሚደክምባቸው የብራና መጻሕፍቶች ቀዳሚውን ስፍራ ይይዛሉ። እነዚህ የቤተ ክርስቲያንና የሀገር ሀብቶች ደግሞ የተጻፉት በሀገሪቱ ጥንታዊ ቋንቋ በግዕዝ ነው። ሌላው ትኩረት ያልተሰጣቸው የቤተ ክርስቲያንና የሀገር ሀብቶች የቅዱስ ያሬድ የዜማ ድርሰቶች ናቸው። እነዚህን የሊቁ የቅዱስ ያሬድ ዜማዎችና የግዕዝ ቋንቋን ትውልድ እንዲያውቃቸውና እንዲጠቀምባቸው ለማድረግ ቤተ ክርስቲያንና ሀገርም ተገቢውን ጥቅም እንዲያገኙ ለመርዳት እየሰራ መሆኑን የጴጥሮሳውያን የቤተ ክርስቲያን ክብርና መብት አስጠባቂ ህብረት ጸሐፊ አቶ ግርማ ተክሉ ወጣቶችን ወክሎ በሚሊኒየም አዳራሽ ባደረገው ንግግር አስታወቀ። ከተማዋን የጎብኚዎች መዳረሻ፣ የምርምር ማዕከልና የቱሪዝም ልማት ተጠቃሚ ለማድረግ እንዲሁም ቤተክርስቲያን ለሀገርና ለዓለም ያበረከተችውን የማይዳሰሱ ቅርሶች ትውልዱ እንዲያውቃቸው እንዲጠቀምባቸውና እንዲኮራባቸው ዓለምም በሚገባ እንዲያውቃቸው ብሎም በቅርስነት እንዲመዘግባቸው ለማድረግ እንዲቻል በሁለት የማይዳሰሱ የሀገርና የቤተክርስቲያን ሀብቶች ወይም ቅርሶች ላይ ሰፊ ስራዎችን መስራት ጀምረናል። እነዚህም የቅዱስ ያሬድ ዜማዎችና የግዕዝ ቋንቋ አንደኛ የቅዱስ ያሬድ ዜማዎች። የቅዱስ ያሬድ ስራዎች በረከትም ሀብትም ናቸው። ዓለም ካገነናቸው የዜማ ሊቃን አስቀድሞ የነበረን የዜማ ሀብት ለዓለም ለማስተዋወቅና ለተመራማሪዎችም ለማመቻቸት ዘመናዊ የዜማ ማስተማሪያና የምርምር ማዕከል ማደራጀት። ሁለተኛ የግዕዝ ቋንቋን አስመልክቶ ጥንታዊው የግዕዝ ቋንቋ በስፋት ለማስተማርና በቋንቋ የተጻፉ ታሪኮችን ለመረዳት የተለያዩ የተፈጥሮ ሳይንስና ማህበራዊ ሳይንስ ዙሪያ የተጻፉ ጽሁፎችን ለመመርመርና ሀገርንም ተጠቃሚ ከማድረግ አኳያ ባለው አስተዋጽኦ ለመጠቀም የግዕዝ ቋንቋ ማስተማሪያና የምርምር ተቋም ለመገንባት እንቅስቃሴ እያደረግ እንገኛለን። በመጨረሻም ቤተ ክርስቲያን በውስጡ ያሏትን እምቅ ሀብቶች ለሀገር ለማበርከትና በሀገር ልማትም እንደ ከዚህ በፊቱ የድርሻዋን ለመወጣት እየተጋች በመሆኗ ለእነዚህ ሁለት ሀብቶች የሚሆን ማዕከል መገንቢያ ቦታ በመስጠት አስፈላጊው ትብብር እንዲደረግላት ተጠይቋል። የከተማው አስተዳደር ሁለቱን ማዕከላት ለመገንባትና ሀገርንም ህብረተሰብንም ለመጥቀም የተነሳንበትን ዓላማ በመደገፍ የመገንቢያ ቦታ እንዲያመቻችን ስንል በታላቅ ትህትና እንጠይቃለን። በዚህ አጋጣሚ የከተማው አስተዳደር ከተማዋን ለማልማት እና ለማዘመን የሚያደርገውን የልማት ጉዞ ለመደገፍና በእውቀትም በጉልበትም አስተዋጽኦ ለማድረግ ዝግጁ መሆናችንን ለመግለጽ እንወዳለን። ባሳለፍነው ሳምንት የጋሞ ጎፋ ሀገረ ስብከት ጠቅላላ ጉባኤን አድርጓል። በጉባኤው የሀገረ ስብከቱ ሊቀ ጳጳስ አቡነ ኤልያስ እና የሀገረ ስብከቱ አገልጋዮች በመድረኩ የተገኙ ሲሆን ቤተ ክርስቲያን ላለችበት ፈተና ለወጣት ምእመናን ራሳቸውን ማዘጋጀት እንዳለባቸው ተጠቁሟል ሲል ሙልዬ ምስጋናው ይህን አጠናቅሯል።
የጋሞ ጎፋ ሀገረ ስብከት የ2012 ዓመተ ምህረት አመታዊ የምክክር መድረክ አዘጋጅቶ ነበር። በምክክር መድረኩ የተገኙት የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ኤልያስ እንደተናገሩት ህዝበ ክርስቲያኑንና ሌላውን ማህበረሰብ ለማጋጨት የማያንቀላፉ ጠላቶች ከጊዜ ጊዜ እየተበራከቱ መጥተዋል። ይህም ስለሆነ ቤተክርስቲያን እንድትቃጠል፣ ክርስቲያኖች እንዲገደሉና ከቀያቸው እንዲፈናቀሉ ምክንያት ሆኗል። እየሆነ ያለው የተጻፈና በትንቢት የተነገረ ስለሆነ ዘመኑን በመዋጀት የድርሻችንን ልንወጣ ይገባል ሲሉ ተናግረዋል። በተለያየ መልኩ ቤተክርስቲያን የሚቃወሙ ሰዎች ትዝብት ያተርፋሉ እንጂ ቤተ ክርስቲያኗ ምንም አትሆንም። የኢትዮጵያ ሕዝብም አይለያይም። የቤተ ክርስቲያናችንም ብዙ መጻሕፍቶችም ተጽፈዋል። ይሄ ፈተና እንደሚመጣ ያልተጻፈ አይደለም የሚመጣው። አሁን የቤተ ክርስቲያን ሊቃውንት ያልተናገሩት አይደለም የሚመጣው። ጌታ የሚያስተማረው የበቁ ሰዎችም የሚናገሩት መጻሕፍትም የሚናገሩት ነገር ነው የመጣው እና እኛ ግን ድርሻችንን እኛ ልንወጣ ይገባል። በምክክር መድረኩ የወረዳ ሊቃነ ካህናትና ስራ አስኪያጆች ተገኝተዋል። የውይይቱ ተሳታፊዎች እንደተናገሩት በሀገራችንና በቤተ ክርስቲያን ላይ የሚፈጸመውን እኩይ ተግባር ለማስወገድ እንዲቻል በጾምና በጸሎት መትጋት ያስፈልጋል ብለዋል። ቤተ ክርስቲያን መልካሙን ሁሉ ስለምታደርግ ብቻ ጠላቶቿ ፈተና በዝተውባታል ሲሉ ጨምረው ተናግረዋል። ወቅቱ እጅግ በጣም የፈተና ወቅት መሆኑን ብፁዕ አባታችንም አስገንዝበውናል። በእርግጥ ልባም የሆኑ ሰዎች ይህንን የወቅቱን ክፋትና ጠማማነት የምንረዳ ይመስለኛል። ሁላችንም በተለይ ለቤተ ክርስቲያናችን ፈታኝ የሆነ አስቸጋሪ የሆነ የምናቃናበትን ራሱ በየት በኩል እንደሆነ ማየት እስኪሳረን ድረስ ደብዛው የጠፋበት ወቅትና ሰዓት ነው ብዬ እኔ በበኩሌ እረዳለሁ። በበኩሌ ነው በየአካባቢያችን ለእነዚህ ሰዎች ልብ እንዲሰጣቸው ቀደም ሲል የነበረውን ፍቅር፣ አንድነት በዚያ ቦታ ሰፍኖ በእግዚአብሔር የተመረጠው ቦታ ለእግዚአብሔር አገልግሎት እንዲውል ልቦና አግኝተው ወደዚህ እንዲመለሱና ይዞታችንን እንድናገኝ ሁላችንም በያለንበት ቦታ መጸለይ ይገባናል ማለት ነው። ይህ ችግር እየከፋ የመጣው የአባቶቻችን አለማስተማር ነው። ይህ ሁሉ በቤተ ክርስቲያን ላይ የተቃጣው ጦርነት የመምህራኖቻችን ስንፈት ነው ወይስ ቤተ ክርስቲያን በሀገሪቱ ላይ የፈጠረችው ተጽዕኖ ስላለ ነው? ወይም ቤተ ክርስቲያኗ ሀገሪቱ እንዳትኖር ስለምትፈልግ ነው? ምንድን ነው ምክንያቱ ብለን በእያንዳንዳችን ስናስብ ቤተ ክርስቲያኗ ከላይ እስከታች ድረስ መዋቅሯ ዘርንና ጎሳን መሰረት ያደረገ ስላልሆነ ነው። ብፁዕ አቡነ ኤልያስ እንደሚሉት ክርስቲያኖችን በመግደል ቤተ ክርስቲያንንም በማቃጠል የኦርቶዶክስ እምነትን እናጠፋለን ብለው የተነሱብን ጠላቶች ጊዜው አልፎ ራሳቸው የሚጸጸቱ ይሆናሉ። ትውልዱ ግን ታሪካዊ ስህተት እንዳይሰራ ጥንቃቄ ማድረግ አለበት ሲሉ መልእክታቸውን አስተላልፈዋል። የታዘብናቸው ሰዎች ነበሩ። አደገኛ ዘመን ነው ያሳለፍነው፣ በእኛ እድሜ ማለት ነው። እና አሁንም የማያልፉ ነገሮች አሉ። ብዙዎችም አልፈዋል። ሁሉም ያልፋልና ትዝብት ግን የሚያተርፉ ሰዎች አሉ። እኛ ግን ከዚህ የምንወስደው ትዝብት አትራፊዎች እንዳንሆን ከመስመር ወጥተን መስመር ለቀን እንደገና ደግሞ መስመር የለቀቁትንም ሳንመልሳቸው ድርሻችንን ሳንወጣ ትዝብት እንዳናተርፍ ነው እንጂ በኢትዮጵያ ምንም አትሆንም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የራሷ የሆነ ጥንታዊ የህንፃ ጥበብ ባለቤት ናት። ዛሬ በተለያዩ ቦታዎች በርካታ ቤተክርስቲያናት ይታነጻሉ። አየለ ስራኒ እነዚህ ህንፃ ቤተክርስቲያኖች ምን ያህል ስርዓቱንና ትውፊቱን የጠበቁ ናቸው ሲል ይህንን ዘገባ አጠናቅሯል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የህንፃ ግንባታ ትውፊት ከጥንት ጀምሮ የመጣ መሆኑ ይታወቃል። እነዚህ የህንፃ አሰራር ስርዓቶችም ክብ መስቀልያ ወይም ሰቀላ እና የዋሻ ምልክት ያላቸው የህንፃ አሰራር ስርዓቶችን እየተከተለች ላያሌ ዘመናት ትኖራለች። ወደፊትም በዚሁ ስርዓት ትኖራለች። ከቅርብ ጊዜ ወዲህ ደግሞ እየዘመነ የመጣው የካቴድራል አሰራር ይዘቶች በተለይም በከተማ አካባቢ እየተዘወተሩ ይገኛሉ። እነዚህ ሁሉ የየራሳቸው ስርዓት ደንብና ሚስጥርም አላቸው። ታዲያ በዚህ ዘመን እየተገነቡ የሚገኙ የቤተክርስቲያን ህንፃ ዲዛይኖች ቤተክርስቲያን በምትቀበለው የአሰራር ስርዓት ነው ወይ የሚለውን ለማንሳት ወደድን። የማህበረ ቅዱሳን ሙያና ማህበራዊ አገልግሎት ማስተባበሪያ አምርተን ለጠየቅነው ጥያቄም የማስተባበሪያው ኃላፊ የሆኑት ዲያቆን ዶክተር ቱሉ ቶላ ተከታዩ ምላሽ ሰጥተውናል። የህንፃ ዲዛይን ፕሮጀክት እንዲሰራላቸው ወደ ማስተባበሪያ የሚመጡ ሰዎች የቤተክርስቲያን ትውፊት የጠበቁ ጥያቄዎች ይዘው ነው ወይ የሚመጡት ብለን ላነሳነው ጥያቄም ትውፊቱን ጠብቆ ፕሮጀክት እንዲሰራላቸው የሚመጡ ሰዎች እንዳሉ ሁሉ ከዚህ በተቃራኒ የሆኑ ባለድርሻ አካላት መኖራቸውንም ይናገራሉ።
ትውፊትንና ስርዓቱን ጠብቆ ህንጻ ለማሳነጽ አስቸጋሪ ያደረገው ጉዳይም ባለድርሻ አካላቶች ቅድሚያ ለውበትና ለስፋት ብቻ መስጠታቸው መሆኑንም ይገልጻሉ። ለዚህ ምስተዋሉ ችግሮች ለመቅረፍ ቤተክርስቲያን ራሱን የቻለ የህንጻ ስራ ፕሮጀክት አርክቴክቸራል ማይከል እንደሚያስፈልጋትም ይገልጻሉ። ታቦት የእግዚአብሔር ማደሪያ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለታቦት የምትሰጠው ክብር ከፍ ያለ ነው። ታቦትን ከአንዱ ደብር ወደ ሌላ ደብርና ሀገረ ስብከት በማን ፍቃድ ይንቀሳቀሳል የሚለውና ተያያዥ ጥያቄዎችን ይዘን ከቅድስት ቤተክርስቲያን ሊቃውንት ጉባኤ አባል ጋር ቆይታ አድርገን ነበረ። ተከታትለን እንመለስ። ታቦት ከህገ ኦሪት ጀምሮ የነበረ ሲሆን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ቀደም ሲል በህገ ኦሪት እንዲሁም በህገ ወንጌል እግዚአብሔርን እያመለከች ያለች በመሆኗ የታቦተ ሙሴ ባላደራ ናት። ታቦት የእግዚአብሔር ማደሪያ በመሆኑ ቅድስት ቤተክርስቲያን ከትናንት እስከ ዛሬ ለታቦት የምትሰጠው ክብር የላቀ ነው። በቅድስት ቤተክርስቲያን የሊቃውንት ጉባኤ አባል የሆኑት መላከ ሰላም አምደ ብርሃን ስለ ታቦት ምስጢራት ለጣቢያችን ተናግረዋል። ታቦት ማደሪያ ማለት ነው። ማደሪያ መኖሪያ መሳፈሪያ ማለት ነው። ቤት ሲባል ታቦት እግዚአብሔር የሚያድርበት የእግዚአብሔር ማደሪያ ማለት ነው። ስሙ የተጻፈበት አስርቱ ቃላት፣ አስርቱ ትእዛዛት፣ ጌታ ለሙሴ የነገረውን ትእዛዛት በአዋጅ የነገረውን የተጻፈበት የቃል ኪዳን ታቦት የቃል ኪዳን ታቦት ስለሆነ ክብሩ ደግሞ ከሁሉ በላይ ክቡር ነው። ታቦት ሰውና እግዚአብሔርን የሚያገናኝ ሲሆን አንድ ታቦት ከተቀረጸ በኋላ ለቅድስት ቤተክርስቲያን አገልግሎት ሊውል የሚችለው ጳጳሳት ስርዓተ ጸሎት ካከናወኑ በኋላ በቅባ አሜሮን ሲያከብሩት ነው። እንደ መላከ ሰላም አምደ ብርሃን ገለጻ ታቦትን ከአንዱ ወደ ሌላኛው ደብር ወይም ሀገረ ስብከት ማንቀሳቀስ እንደማይቻል ይገልጻሉ። ኤጲስቆጶስ፣ ጳጳስ፣ ሊቀ ጳጳስ ከዚያ በላይ ደግሞ ርዕሰ ቤተ ክርስቲያን ብፁዕ ወቅዱስ ፓትርያርክ በእነዚህ አበው ባንዱ ይባረካል። ታቦት ተባርኮ ተቀድሶ በሜሮን ተቀብቶ ከብሮ በዚያ በተተከለው በታነጸው ቤተ ክርስቲያን አዲስ ቤተ ክርስቲያን ይገባል፣ ተባርኮ ይገባል። ከገባ በኋላ በዚያ መንበረ ክብሩ በመንበረ ክብሩ በመጋረጃ ተከልሎ ከተቀመጠ በኋላ በዚህ አይነት ነው እንጂ በማንም ሊዳሰስ ሊገሰስ አይገባም። በሚመለከተው ግን ይዳሰሳል። የታቦት ክብር ከፍ ያለ በመሆኑ ከአንድ ቦታ ወደ ሌላ ቦታ ሲንቀሳቀስም መወሰድ ያለባቸው ጥንቃቄዎች አሉ። የአደባባይ በዓል በሚከበርበት ጊዜ፣ በቤተ ክርስቲያንም ክብረ በዓል ዑደት በሚደረግበት ጊዜ ስልጣነ ክህነት የሌላቸው ከታቦቱ ራቅ ማለት አለባቸው። አሁን በዚህ በቤተ መቅደስ ያለ መንበሩ የራሱ የተለየ ነው። በአዲስ ኪዳን እንደተጻፈው የጌታችንና የመድኃኒታችን የኢየሱስ ክርስቶስ ቅዱስ ሥጋውና ክቡር ደሙ ይሰዋበታል። በምዕመናኑ ጠያቂነት በጳጳሳት ፍቃድ በምትታነጸው ቤተ ክርስቲያን ውስጥ እግዚአብሔር ባከብራቸው በጻድቃን፣ በሰማዕታት፣ በቅዱሳን መላእክት እንዲሁም በአምላካችን ስም ታቦት ይሰየማል። ለምሳሌ ገብርኤል እንፈልጋለን፣ ቅዱስ ገብርኤል ታቦት ይተከልልን ብለው ካቀረቡ የሚያጸድቀው ቅድም እንዳልኩት ሊቀ ጳጳሱ ነው። ጳጳሱ ኤጲስቆጶሱ ወይም ብፁዕ ወቅዱስ ፓትርያርክ ነው የሚያጸድቀው የሚፈቅደው። ነገር ግን ምዕመናን
ቅዱስ ገብርኤል ይተከል ሊሉ ይችላል። እንደሱ እንደ ፍላጎት ቅዱስ ሚካኤል ሊሉ ይችላል። በመላእክት ስም ሊሉ ይችላል። በእመቤታችን በቅድስት ድንግል ስም ሊሉ ይችላል። በፈለጉት በዚህ በተፈቀደው በቤተ ክርስቲያን ሕግና ስርዓት መሰረት ምርጫው የእነሱ የምእመናን ነው። ሊያጸድቁት ይችላሉ። ይሁንላቸው ሊሉ ይችላሉ። የንባብ ህይወት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቤተ መጻሕፍት ምን ይመስላል የሚለውን ሀሳብ ስናነሳ በርካታ ክፍተቶች መኖራቸው እሙን ነው። ይህንን በተመለከተ በባልደረባችን አየለ ስራኒ የተዘጋጀ ጥንቅር አለ። ንባብ ለሰው ልጅ አስፈላጊ ከሆኑ መሰረታዊ ጉዳዮች መካከል አንዱ ነው። ለዚህም ይመስላል የሀገራችን ማህበረሰብ ማንበብ ሙሉ ሰው ያደርጋል የሚል መፈክር ሲያሰማ የሚደመጠው። በተለይ በርካታ አስደናቂ ታሪኮች ባለቤት የሆነችው ቅድስት ተዋሕዶ ቤተክርስቲያን ትውልዱ ተመራምሮ የሚፈጥርበት አንብቦ የሚቀረጽበት ጥበብ፣ እውቀትና ህያውነት ያዙ ቅርሶችን ሰንድ አስቀምጣለታለች። እኛም የተወሰነ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቤተ መጻሕፍት አገልግሎት ሰጪ ወደ ሆኑት ተቋማት አምርተን በቤተ መጻሕፍት ዙሪያ ላይ ያለውን ሁኔታ ጠየቅን። በዚህም መሰረት ወደ መናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተ ክርስቲያን ቤተ መጻሕፍት በመሄድ ያለውን ሁኔታ ጠየቅን። የቤተ መጻሕፍቱ አገልጋይና ባለሙያ ዲያቆን ኤርሚያስ ያለውን ሁኔታ እንዲህ በማለት ይገልጸዋል። እንግዲህ ንባብ ቅድስት ቤተ ክርስቲያን መጽሐፍ ቅዱስን መሰረት አድርጋ ጥንት ከአባቶቻችን ጀምራ በእያንዳንዱ አብያተ ክርስቲያናት በተለይ እነ አጼ ዘርዓ ያዕቆብ በእያንዳንዱ ደብር ቤተ መጻሕፍት እንዲኖር አድርጓል። ምክንያቱም ቤተ መጻሕፍት የሌለው የሃይማኖትም ሆነ የትምህርት ተቋም ትምህርቱም የሚተላለፈው ቃለ እግዚአብሔር እንዳልሆነ ያስረዳሉ። በዚህም አያይዘን የምንነግራችሁ የመናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተ መጻሕፍት ከ1983 ዓ.ም ጀምሮ እና አጼ ዘርዓ ያዕቆብን እና አባ ጊዮርጊስ ዘጋስጫን መሰረት አድርጋ በተለይ 10 ወንድሞችን ወደ ዝዋይ አቡነ ጎርጎርዮስ ወዳሉበት ገዳም ልካ እነዚህ 10 ወንድሞች በ10 ወንድሞችና እንዲሁም ደግሞ በ100 መጻሕፍት በትንሽ ክፍል ውስጥ ጀምረዋል። ምክንያቱም የመማር ማስተማሩን ሂደት ለማሳለጥ ከቤተ ክርስቲያን ከምታስተምርባቸው መንገዶች አንዱ የንባብ አገልግሎት ስለሆነ የማህበረ ቅዱሳን ቤተ መጻሕፍት አገልግሎቱም በስፋት እየሰጠ ቢሆንም የሚስተዋሉ ችግሮች ምቹ የሆነ የንባብ ሁኔታ እንዳይፈጠር አድርጎታል ሲሉ የሚናገሩት በማህበረ ቅዱሳን ጥናትና ምርምር ምክትል ኃላፊ የሆኑትና በአዲስ አበባ ዩኒቨርሲቲ የፒኤችዲ ተመራማሪ የሆኑት አቶ ዝና ወርቅ አስፋው ናቸው። የምስካየ ኅዙናን መድኃኔዓለም ገዳም ቤተ ክርስቲያን የተምሮ ማስተማር ሰንበት ትምህርት ቤት ልዩ ትኩረት በመስጠት አይነ ስውራን የሆኑ ምእመናን ማንበብ የሚችሉበትን ብሬል አመቻችቶ በማቅረብ ተጠቃሚ እንዲሆኑ የበኩሉን እየተወጣ መሆኑን የምትናገረው በምስካየ ኅዙናን የመረጃና የቤተ መጻሕፍት ባለሙያ የሆነችው ወብርስት አስፋ እንደሚከተለው ታስረዳለች። የትምህርቶችን የሚማሩባቸውና ልክ እንደ ሌሎቹ መጻሕፍቶች ሁሉ በተለያየ መንገድ በብሬል ተጽፎ የተቀመጡ ናቸው። አንባቢ ትውልድ አስፈላጊ በመሆኑ ሁሉም ኃላፊነቱን ወስዶ ማንበብ እንዳለበት በመግለጽም ለዚህም የሚሆን ምቹ ሁኔታ ደግሞ ማመቻቸት ከባለድርሻ አካላት የሚጠበቅ ጉዳይ መሆኑን ያስረዳሉ። ተመልካቾች የዛሬው ዜና ተዋዳችን ይህንን የተከታተላችሁትን ይመስል ነበረ። ቀሪ መርሃ ግብራችን ወደ እናንተ መረሱን ይቀጥላል። ከዜናዎቹ ጋር ኤልሳቤት ቤተ ነበርኩኝ። መልካም ጊዜ።